አዳማ ውስጥ በተካሄደ የኦሮሞ ዲሞክራሲያዊ ስልጣናና ውይይት ላይ አቶ ለማ መገርሳ የመደመር ፍልስፍናን አስመልክቶ አሰሙት የተባለው ተቃውሞ ትክክል መሆኑን አለመሆኑን ነው ጃለኔ ገመዳ በመጀመሪያ የጠየቀችው። ወንቶተ ግግፈማ ጅራንርበት ያዳ ወናኒት አመኑፊ ወን ሰበከኛ ፍታጅሬ እየተካሄዱ ባሉ ጉዳዮች ላይ የማምነውንና ያለኝን ሐሳብ በተለይም ለህዝባችን ይበጃል ብዬ ያሰብኩትን ሳራምድ ነበር። ስለዚህ በአዳማም ሆነ በሌሎች ቦታዎች በተመሳሳይ ሁኔታ ይህንን ሳደርግ ነበር። የመደመሩን ሐሳብ ነው የተከራከሩት። ኑቲ እደአሙ ከንጀዱ ድብረቶ እንተን ድሮ ኦሮሞ ወልቲ ለኛ መደመር ማለት ከሌላ ቦታ መጀመር ሳይሆን መጀመሪያ ኦሮሞ ነው። የኦሮሞ መደመር ማለት ደግሞ ከቀበሌ ከወረዳ ከዞን አንስቶ አንድነቱን ማጠናከር ማለት ነው። ሁለተኛ መደመር ስንል ደግሞ እንዴትና በምን ሁኔታ መታየት አለበት፣ አንድነታችንና ልዩነታችን መለየት አለበት የሚል ሐሳብ ነው ሳራምድ የነበረው። እንዲህ አይነቱ አስተሳሰብ የርሶ ብቻ ነው ወይስ የሚደግፉት አሉ የሚል ነው ሌላው የጃለኔ ጥያቄ። ለሞን ያደከነ ገንዴ ግረም ባየቱ ጅራ አዎ ይሄን የሚደግፉ ሌሎች ሰዎችም አሉ። የኢሃደግ ምክር ቤት የፓርቲውን ውህደት ለማጽደቅ ባካሄደው ስብሰባ ላይ ተገኝተው ነበር። የህዋሃት አባሎች ድምጽ ሳይሰጡ ቀርተዋል። ስለዚህ ስብሰባ ጥቂት ቢነግሩኝ። ወይ ሰበልዲና ኒሮብራ ትዴቪውን እንደንዳ ተኮን ተኮር ዴምሰ ተነከይሰት ማንቱ እንግዲህ ይሄን በሌላ ጊዜ ልመለስበት ይችላልው። በነበረው አካሄድ በእያንዳንዱ ሂደት ምን ተከሰተ፣ ማን ምን አደረገ የሚለው ሌላ ጊዜ ብንነጋገር መልካም ይሆናል ብዬ አስባለሁ። ነገር ግን በአጠቃላይ ከመጀመሪያው አንስቶ እስከ መጨረሻው ድረስ የፓርቲዎቹን ውህደት በተመለከተ የተለየ ሐሳብ ነው ያለኝ። ከመጀመሪያው አንስቶ የማላምንበት መሆኑን ለሥራ አስፈጻሚውም ሆነ ለሁሉም በሰፊው ገልጽ ነበር። የፓርቲዎቹ መዋሃድ ትክክል አይደለም፣ ትክክል ቢሆን እንኳ ጊዜው አይደለም ብዬ ስለማምን በዚሁ አቋሜ ራሴን አግልዬ ነው ያለሁት። ማሊፊ እንተው ከነኒ ጀደ ተኩፋ ኑቲ ሆገንቶ ኦሮሞ ሰብኒ ኦሮሞ ነው አማኒ አይሆንም ያልኩበት ምክንያት አንደኛ እኛ የኦሮሞ አመራር አባላት የኦሮሞ ሕዝብ አምኖን ያቀረበልን ትላልቅ ጥያቄዎች አሉ። እነዚህ ጥያቄዎችን እንመልስላችኋለን ብለን ቃል ገብተናል። ህዝባችን ይህን ጥያቄ ያቀረበልን የትናንቱን ኦህዴድ ስም ለውጠንለት ኦዴፓ ካልን በኋላ ነው። ስለዚህ ህዝቡ ጥያቄውን 1 2 3 ብሎ የሰጠው ለአገራዊ ፓርቲ ሳይሆን ለኦዴፓ ነው። ስለዚህ የህዝቡን ጥያቄ ሳንመልስ ይህን ማድረግ ትክክል አይደለም፣ እምነት ማጉደል ይሆናል። እናም ጥያቄዎቹን ቆጥሮ እንደሰጠን መመለስ አለብን የሚል እምነት አለኝ። እንለምፋ ፓርቲ ከነወልቲ ወክሱን የሮሳሚቲ ባላባዬ ቀባ የሮጭ ፎምሳቴ ሰጅራ። ሁለተኛ ይህን ፓርቲ ማዋሃድ ጊዜው አይደለም፣ ብዙ አደጋ አለው፣ በሽግግር ውስጥ ነው ያለነው። ይህ ጊዜ የውሰት ነው እንጂ የኛ አይደለም። በዚህ በውሰት እየመረን ባለንበት ጊዜ ውስጥ ደግሞ ከተለያየ ቦታ ብዙ ችግሮች እየገጠሙን ነው። በዚህ በሽግግር ጊዜ አዲስ ነገር ይዞ መውጣት ወይም የሙከራ ጊዜ የምናደርግበት አይደለም። አዲስ ነገር ይዘን የምንወጣበት ጊዜ ሳይሆን እነዚያ ችግሮች በተለይ ደግሞ እኛ በጣም ልናተኩርባቸው የሚገቡን ብለን እኔ ካነሳኋቸው ጉዳዮች ውስጥ አንደኛ አገሪቷ ሰላምና መረጋጋት የሌላት ስለሆነ አብዛኛውን ጊዜያችንን አገር ማረጋጋትና ሰላም ማውረድ ላይ መስራት አለብን የሚል ነው። ማክሮ ኢኮኖሚ ረት ከሱማ ይቃለ ኢንሲግሬኛ ኡመተረክሱኩን ኢሰማኔጅ ጉዱ ደንደው ኑረጅራታ ለእለ መጣኔ ሀብት በተለይ ህዝቡን ያስቸገረ የሚገኘው የኑሮ ውድነት ላይ ማተኮር አለብን። ሶስተኛ ከፊታችን ያለው ምርጫ በሰላም እንዲጠናቀቅ ማድረግ የመንግስት ግዴታ ስለሆነ ሰላማዊ እንዲሆን ለማድረግ ከአሁኑ መስራት አለብን። ኑስ አከሰበከናቲስ አከፓርቲቲስ ሞአኔ አከባኑ ቦሮሞቱማ ተሁዳፍ እኛም እንደ ህዝብ እንደ ፓርቲ ማሸነፈን እንድንወጣ ነገ መንግስት መሆን እንድንችል ምን ማድረግ አለብን የሚለውን ለመመለስ የተለያዩ ስልቶችን ቀይሰን መስራት አለብን። አሁን ስራችን መሆን ያለበት ይህ ነው። ከዚህ አልፈን ሌላ ነገር መስራት አደጋ ሊያመጣብን ስለሚችል ይህ ጉዳይ ይደር ይቆይ የሚል ነው። እንከምብራን
ወንቲ ነቲን ቶሌ ከሳቲ ወንቲ ሃራንኩን ገዲ ቀበተም ሌላው ያልተስማማሁበት ነገር ይህን አዲስ ነገር ዝም ብሎ አምጥቶ በችኮላ ማዋሃዱና የተከሄደበት መንገድ ደስ አላለኝም። ይህን ጉዳይ ሰው አስተውሎት በደንብ ተመካክሮ ገብቶት የተለያዩ ሐሳቦች ተንሸራሽረው በዚህ ጉዳይ ላይ ዕውቀት ያላቸው ሰዎች ተሳትፈውበት የህዝብ አመለካከት ተሰብስቦ ህዝቡ በሙሉ እምነት ተቀብሎት ስራ ላይ እንዲውል ማድረግ ሲቻል በፍጥነት አንዱን ነገር ሳይፈቱ መደራረቡ ትልቅ ጥርጣሬ ውስጥ አስገብቶኛል። ከጅምሩ ይህ ፕሮጀክት ለኔ ገብቶኝ አውቄ ተረድቼው አመኘበትና ተሳትፈበት ስላልሆነ ይህ ጉዳይ በአጠቃላይ እንኳን ለመላ ሀገሪቱ የኦሮሞም ህዝብ በአጽንኦት ሊረዳው የሚገባው ጉዳይ ነው። ፖለቲካ ከሚጻፈውና ከሚነገረው በላይ ከጀርባ ያለው ዓላማ ምንድነው የሚለውን በትክክል ማየትን ይጠይቃል። ይህ ፕሮጀክት ማን ተነሰሰው? ማን ተሳተፈበት? ለአጭር ጊዜ ለረጅም ጊዜ ምን ውጤት ያመጣል የሚለውን ቆም ብሎ በጥሞና ማየትና መወያየትን ይጠይቃል። ሰነቆፈቶንቴ እንከለሳሱስ ፈፈማሊ ቀባ አንቂናማሊ ቀባ ያ ብቻ ሳይሆን የትናንት ሁኔታዎች ምን ችግር ነበረባቸው? ምን ጉድለት ነበረው? ይህ አዲሱ ደግሞ ያለፈውን እንዴት ያሻሽላል? ምን ጥቅም አለው? ምን ትርፍ ያስገኛል? ጉዳቱስ? ይህን ሁሉ ባንድነት ማጤን ያስፈልጋል። እነዚህን አያይዘን ስንገመግም እኔም በሙሉ ዕውቀት ተሳትፈበት አሳቤን አበርክቼ የኔ ነው ብዬ የኔ ነው ማለት ደግሞ የዚህን ህዝብ ጥቅም አስከብራለሁ አላስከብርም ለሚለው ጥያቄ ሙሉ እምነት ሳይኖረኝ ዝም ብዬ መቀበል ስለሚያስቸግረኝ በዚህ ልዩነት ነው ይህን ሐሳብ አልቀበልም ብዬ ወጣሁት። ለማፋ ኡመተከኛ ተሐደብኑ ኡመተከኛ ሐደገፈኑ ዋኑ መንከኛ መርባን እንጃለን ኖጅነው ማምቡደጀነ ሁለተኛ ወደ ህዝባችን እንመለስ ህዝባችንን እናዳምጥ ተባብለናል። ካሁን ወዲያ ህዝባችን የማይፈልገውን አናደርግም ብለን እፊቱ ምለናል። ህዝቡም አመነን። አሁን ብድግ ብለን አዲስ ነገር ይዘን ስንመጣ ህዝቡ ሊያውቅ ይገባል። ምሁራን፣ የአገር ሽማግሎች፣ ህዝቡ ይህ ጉዳይ ያዋጣልን አያዋጣንም ብሎ መመርመር አለበት እንጂ የተወሰነን ሰዎች በመሰለን ልክ ሰፍተን ማልበሱ ትክክል አይደለም። እኔ ራሴ አልገባኝም። ስለዚህ ይህ ጉዳይ ይደር ይቆይ ብዬ በተናጠልም ለብቻዬ ለምኛለሁ። ከደደረ ኑፋቱሩ ድብኝ ጉን ኑም ይዳ ደዴ ተጋምኒን አንቀቡ አንገከነ ለምኛለሁ። ይጎዳል ብዬ ለምኛለሁ። ያለኝ ተሰሚነት እንብዛም ነው። ተሰሚነት ካጣሁ ውዬ አደርኩ። ተሰሚነትና ድርሻ ሳይኖርህ እንዲህ አይነቱ ውሳኔ ላይ መሳተፍ አስፈላጊም አይደለም። አላምንበትም። ስለዚህ ነው ልዩነቴን ይዤ የወጣሁት። ኦቦለማ እንግዲህ እንደሚያውቁት የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ ፈርሷል። የርሶ የፖለቲካ ተሳትፎ እጣፈንታ ምን ይሆን? ከራገሩማ ኮ ቀበዴ ዳበከነ ከሰት ሃንጋ በሂና ጀደኒ ሙርቴሰኒት ከራገሩማ ኮ ደናን ፈልማ ተነቆፈቶንተ ነሞኒ ቁቀመቀበን ፈልመን ባየቱ ጅራ ከዚህ ድርጅት ውጣልን ብለው ስካልወሰኑ ልዩነቴን ይዤ እሟገታለሁ። እኔ ብቻ ሳልሆን ቅራኔ ያላቸው የሚከራከሩ ብዙ አሉ። ከሆነልን እናስተካክላለን። ካልሆነ ከኦሮሞ ህዝብ ጋር ተመካክረን የሚበጀንን እናደርጋለን። በቀደም ከተደረገው ስብሰባ የቀረሁበትን ምክንያት ስለጠየቅሽኝ መመለስ ስላለብኝ ነው እንጂ ወደፊት በእያንዳንዱ ጉዳይ ህዝባችን ማወቅ ያለበትን ነገር መግለጽ ያለብኝ ስለሆነ ለእናንተ ሚዲያም ሆነ ለሌላው ሚዲያ በሰፊው ገልጻለሁ ብያስባለሁ። ለአሁኑ ይህንን ካልኩሽ በቂ ነው ብያስባለሁ።